ሻሎም ሻሎም ወገኖቼ፣ ሰላም ለእናንተ ይሁን። ጸጋ ይብዛላችሁ፣ ሰላምታ ይድረሳችሁ። ዛሬ የማካፍላችሁ ቃል የሚገኘው በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 13 እና 14 ላይ የሚገኘው ዛሬ የማካፍላችሁ ቃል ስለ ጤናማ የክርስትና ሕይወት ይሆናል። ጤናማ የክርስትና ሕይወት ዛሬ የማነበው ከአዲሱ መደበኛ ትርጉም ባይብል ላይ ይሆናል። ቀጥታ ወደ ክፍሉ ሄደን እናነባለን። ጌታ ይመስገን። ጌታ በኢየሱስ ስም አነበዋለሁ። ቃሉ እንደዚህ ይላል። እንግዲህ ይህን የሚናገረው ሐዋርያ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ነው። እንደዚህ ይለዋል፣ ከእኔ የሰማኸውን በክርስቶስ ኢየሱስ ባለ እምነትና ፍቅር የጤናማ ትምህርት ምሳሌ አድርገህ ያዝ። የተሰጠህን መልካሙን አደራ በእኛ ውስጥ በሚኖረው በመንፈስ ቅዱስ ጠብቅ ይለዋል። ደግሜ አነበዋለሁ። ከእኔ የሰማኸውን በክርስቶስ ኢየሱስ ባለ እምነትና ፍቅር የጤናማ ትምህርት ምሳሌ አድርገህ ያዝ። የተሰጠህን መልካሙን አደራ በእኛ ውስጥ በሚኖረው በመንፈስ ቅዱስ ጠብቅ ይለዋል ጳውሎስ ልጁን ጢሞቴዎስን። ክብር ለጌታ። እንግዲህ ሐዋርያው ጳውሎስ በየቦታው እየሄደ ወንጌልን እየሰበከ ቸርች ፕላንት እያደረገ ደግሞ በዛ ቸርች ውስጥ ሰዎች ሌሎች ሰዎችን ፓስተር እንዲያደርጉ እየሾመ ስለሚዞር በየስፍራው ስለሚሄድ በሚሽን ስራ ስለሚዞር በዚህ በኤፌሶን ከተማ ያለችውን ቸርች ፕላንት ካደረገ በኋላ ጳውሎስ ጢሞቴዎስ እንዲመግብ ያንን ጉባኤ ጢሞቴዎስ እንዲመግባቸው ፓስተር እንዲያደርጋቸው ጢሞቴዎስን እዚያ አሰናድርጎ አድርጎ ከሄደ በኋላ ነው የሚጽፍለት ማለት ነው። ምን ይለዋል? ጢሞቴዎስ ልጄ ሆይ ከኔ የሰማኸውን በክርስቶስ ኢየሱስ ባለ እምነት እና ፍቅር ያለውን የጤናማ ትምህርት ያዝ ይለዋል። ክብር ለጌታ ይሁን። ከኔ የሰማኸውን እኔ ያስተማርኩን እኔ ያቀበልኩን ደግሞ በኢየሱስ ክርስቶስ ውስጥ ያለውን ከእርሱ ዘንድ የሆነውን በእርሱ ዘንድ ባለ እምነት ያለውን እምነትና ፍቅር ያለውን ጤናማ ትምህርት ያዝ ይለዋል። ክብር ለጌታ ይሁን። ቅዱሳን ወገኖች ሆይ አይ ቲንክ ከመቼም ጊዜ በላይ ከየትኛውም ዘመን በላይ ጤናማ ትምህርት መያዝ የሚገባ ዘመን ቢኖር ይሄኛው ዘመን ነው። ለምንድን ነው? ልዩ ልዩ እንግዳ ትምህርት ዓለምን ስለሞላ ማስ ሚዲያው፣ ዩቱቡ፣ ፌስቡኩ በሙሉ ሶሻል ሚዲያው በተለያየ እንግዳ ትምህርት ተሞልቷል። በተለያየ እንግዲህ ጤናማ ትምህርት ካለ ሌላ ምን አለ ማለት ነው? ጤናማ ያልሆነ ትምህርት አለ ማለት ነው። በሽተኛ ትምህርት አለ ማለት ነው። በሽተኛ የሆነ ትምህርት፣ በሽታን የሚያመጣ ትምህርት አለ ማለት ነው። እንግዲህ ምን ማለት ነው? ርዕሱ ምን የሚል ነው? ጤናማ የክርስትና ሕይወት። እንግዲህ ጤናማ ትምህርት ወደ ጤናማ ሕይወት ይመራል። ነገር ግን በሽተኛ ትምህርት ወደ በሽተኛ ሕይወት ይመራል። ለምሳሌ አንድ ሰው መርዛማ ምግብ ከበላ አካሉ፣ ሰውነቱ በመዚያ መርዝ ይበከላል፣ ሊሞትም ይችላል። ኤክስፓየር ያደረገ ምግብ ከበላ ይታመማል። ለጤናው የማይስማማ ለጤናው የማይሆን ጤናማ ምግብ ከበላ ህይወቱ ወይ ደግሞ ጤናው ይታወቃል። ወገኖቼ ልክ እንደዚሁ ይኸውላችሁ፣ የምትሰሙት ትምህርት የምትቀበሉት ስብከት ትምህርት ኦንላይን ይሁን ኢንፐርሰን ይሁን በጣም በጣም ወሳኝ ነው። አንድ ሰው ጥሩ ያልሆነ ምግብ በልቶ ቢታመም ምንድነው መንስኤው? የበላው ምግብ ነው። ስለዚህ ጤናማ ያልሆነ ትምህርት ተቀብለህ ህይወትህ ኑሮ ሁሉ ቢበላሽ ምንድነው ሪዝኑ? ምንድነው ሪዛልቱ? ምንድነው ምክንያቱ?
የትምህርቱ መንስኤ ነው። ለምንድን ነው? አያችሁ ትምህርት ዘር ስለሆነ እዚያ ሜዳ ላይ ጌታ መልካም ዘር ስንዴ ሲዘራ ጠላት ደግሞ ይላል መጽሐፍ ቅዱስ ሲነገር ግዳር ዘራ ይላል። ጌታ መልካም ዘር ጠላት ደግሞ ግዳር ዘራ። ስለዚህ እንዴት እንደምትሰሙ ወገኖቼ ተጠበቁ። ምን እንደምትሰሙ ተጠበቁ። ምክንያቱም በጣም ብዙ ልዩ ልዩ እንግዳ ትምህርቶች ምድር ላይ ስለሞሉ በተለይም ከዳግም ምጽአቱ መቃረብ ጋር ተያይዞ ከመቼም ጊዜ በላይ በነ ጳውሎስም ዘመን ብዙ የስተት ትምህርቶች ነበሩ። ለምሳሌ ኖስቲክ የሚባል ትምህርት ነበረ፣ ኢየሱስ ክርስቶስ በስጋ አልመጣም የሚል ስጋ ነፍስ መንፈስ ነፍስ ነው ቅዱስ ስጋ ቢረክስም ችግር የለም የሚል ትምህርት ነበረ። እና በዚህም ዘመን ወገኖቼ ከጳውሎስ ዘመን በላይ እጅግ በጣም ከራስ ጸጉር ቁጥር የበዛ ልዩ ልዩ የስተት ትምህርቶች አሉ። ልዩ ለምሳሌ ብንወስድ ጆቫ ዊትነስ የሚለውን ትምህርት ከወሰድን ቻርለስ ራሰፍ የሚባል አሜሪካዊ ነው መስራቹ። ይሄ ሰው ተወልዶ ያደገው በክርስቲያን ቤት ውስጥ ተወልዶ ያደገው፣ ነገር ግን ስለ ገሃነም ሲሰበክ በጣም ስለሚፈራ ገሃነምን በጣም ይሄን ነገር መስማት ስለማይፈልግ ከፍርሃቱ የተወለደ ትምህርት ነው። እና ገሃነም የለም መንግስተ ሰማያትም የለም ምድረ ገነት ትሆናለች ብሎ ማስተማር ጀመረ። እንግዲህ ይሄ የዚህ የአንድ ሰው ትምህርት ነው መላውን በጣም ብዙ ሚሊየንስ ህዝብ የበከለው። አስቡ፣ በአንድ ሰው ጠማማ ትምህርት ምክንያት ሚሊየንስ ሰዎች ወደ ገሃነም ሲገቡ አስቡ። ስለዚህ ሰባኪዎች፣ የምንሰብክ ፓስተሮች፣ ወንጌላውያን፣ አገልጋዮች ምን እንደምናስተምር ወገኖቼ ማሰብ አለብን። ምክንያቱም አስተማሪዎች የባሰ ፍርድ እንቀበላለን። ምክንያቱም የማይሆን ትምህርት ከዘራ የማይሆን ትምህርት ጤናማ ትምህርት ካስተማርክ ካንተ አልፎ የሚሰማህን ጭምር ነው የምታጠፋው። ለዚህ ነው ጳውሎስ ሲነገር ምን ማለት ጥሞቴዎስ ለራስን ለትምህርት ተጠንቀቅ፣ ራስን የሚሰሙን ምን ታደርጋለህ ታድናለህ የሚለው። ራስህንም የሚሰሙንም ታድናለህ በምን? በጤናማ ትምህርት። ስለዚህ ሰባኪዎች፣ አገልጋዮች፣ መጋቢዎች፣ ወንጌላውያን ዋች አውት ቢከርፉ፣ የማይሆን ዘር አትዝሩ፣ ልዩ ሌላ ወንጌል አትስበኩ ወገኖች። ምክንያቱም መሰረቱ አንድ ነው፣ ክርስቶስ ኢየሱስ ነው። ስለዚህ በዚህ መሰረት ላይ በዚህ በጤናማ ትምህርት ላይ በጤናማ የወንጌል ትምህርት ላይ ሰዎችን መገንባት አለብን እንጂ በሸንበቆ በአገዳ በሳር ብንገነባ አንድ ቀን እሳት ይመጣል። እሳቱ ሲፈትነው ነገራችን ተቃጥሎ እንዳናፍር የኋላ። ስለዚህ ዛሬ ተብሎ ሲጠራ ወገኖች በእያንዳንዱ ቀን እንደሚገባ እንደ ታማኝ መጋቢ እንመግብ። ጌታ ኢየሱስ ክርስቶስ ምናለ ጴጥሮስን ትወደኛለህ ወይ ብሎ ሲለው አሁን ወድሃለሁ ጌታ ሆይ ከወደድከኝ በጎቼን መግብ ነው ያለው። ስለዚህ መጋቢዎች፣ ፓስተሮች፣ ወንጌላውያን፣ አገልጋዮች ምን እንደምንመግብ እባካችሁ እናስቡ። ስለዚህ ጤናማ ትምህርት ከላይ የሆነ ትምህርት ከሰማይ የሆነ ትምህርት ከመንፈስ ቅዱስ የሆነ ትምህርት ከወንጌል የሆነ ትምህርት ማስተማር አለብን። ከዚህ ወንጌል ውጭ የሆነ ትምህርት ሁሉ አደጋ አለው። ለምን? ያጠፋል። እንግዲህ አንድ የቻርልስ ራስልፍ ትምህርት ሚሊየንስ ፒፕል ሰዎችን ያጠፋን ያለው። ስለዚህ እንዴት እንደምንሰብክ ልንጠንቀቅ፣ ደግሞ እንዴትም እንደምንሰማ ወገኖቼ ልንጠነቀቅ ያስፈልጋል። ለምን? ጤናማን ትምህርት መያዝ አለብን። ለምን? ጤናማ ምግብ ጤና እንደሚሰጥ የአንድን ሰው አካል የአንድን ሰው ሰውነት እንደሚያዳብር ጡንቻዎቹ፣ አስተሳሰቡ፣ ሁለንተናው
እንደሚገባ ፋንክሽን እንደሚያደርግ ልክ እንደዚሁ ጤናማ ትምህርት ሰውን ጤናማ ያደርጋል። ከእግዚአብሔር ጋር ያለው ኮሙኒኬሽን ከኢየሱስ ጋር ያለው ሪሌሽንሺፕ ጤናማ ይሆናል። ሰዎች በጸሎት የበረቱ መጽሐፍ ቅዱስን የሚያነቡ ቸርች የሚሄዱ ጌታን የሚወዱ የሚያከብሩ የሚያገለግሉ የሚያመልኩ የተቀደሱ ከኃጢአት ክፋት የራቁ ጤናማ ሰዎች ወገኖች ማፍራት አለብን። ክብር ለጌታ ይሁን፣ ክብር ለጌታ። ስለዚህ ጤናማ ትምህርት እናስተምር፣ ደግሞም ቅዱሳን ጤናማ ትምህርት ያዙ። እንግዲህ በኦንላይንም ይሁን በአካል ስትሰሙ አሳ እንደሚበላ ሰው በብልሃት በማስተዋል ከቃሉ ጋር መዘናችሁ ልክ እንደ ቤሪያ ሰዎች ፈትናችሁ በቃሉ ሚዛን መዘናችሁ ፈትናችሁ መውሰድ የሚገባውን ያዙ፣ ሌላውን ደግሞ ተዉት። ለምን? በዚህ ዘመን በጣም ብዙ ልዩ ልዩ እንግዲያት ትምህርት መስለ ሞላ። ስለዚህ ወገኖች ጌታ ይባርካችሁ። ህይወታችሁ ጤናማ፣ ትምህርታችሁ ጤናማ፣ ዝማሪያችሁ ጤናማ፣ መንፈሳችሁ ጤናማ፣ አገልግሎታችሁ ጤናማ፣ ጸሎታችሁ ጤናማ፣ ሁለንተናችሁ ጤናማ እንዲሆን ወገኖቼ ይሄን ጤናማ ወንጌል እንያዝ። ወገኖቼ ይሄን ጤናማ ወንጌል መያዝ አለብን። ያን ነው ጳውሎስ ያለው፣ ያዝ ነው ያለው፣ ያዝ። ስለዚህ ወገኖቼ ይሄን ጤናማ ወንጌል፣ ዘመናትን ያለፈ ወንጌል፣ ተፈትኖ ያለፈ ወንጌል ወገኖቼ መያዝ አለብን። ከዚህ ቃል ጋር ወገኖቼ መጣበቅ አለብን። ስለዚህ ተባረኩ። ህይወታችሁ፣ ትምህርታችሁ፣ ሁለንተናችሁ በጤናማ ወንጌል በጤናማ ትምህርት የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።